ሰላም ጤና ይስጥልኝ የሃይሚ ቱሚ ቤተሰቦች እንደምን አላችሁ? ሁሉ ሰላም ሁሉ መልካም እኔ ጋር ክብሩ ይስፋ ለመድኃኒዓለም ሁሉ መልካም ውድ የቻናሌ ቤተሰቦች ለሃይሚ ቱሚ አዲስ የሆናችሁ ሰብስክራይብ ላይክ ሼር በማድረግ ቤተሰብ ይሁኑ አመሰግናለሁ። ዛሬ በጤና ዙሪያ ከአንዳንድ ጎግል ላይ ባነበብኳቸው ለእናንተ ላካፍል ወደድኩኝ። አብራችሁኝ ቆዩ። አመሰግናለሁ። በማስወፈር ነባዘር የወንድ የዘር ፍሬ ወደ ማህፀን ውስጥ እንዳይገባ በመከላከል የማህፀን የውስጠኛው ሽፋን ላይ ለውጥ በማምጣት ጽንሱ እንዳይመቸው በማድረግ ነው። በመርፊ የሚሰጥ የወሊድ መከላከያ ዘዴ ጠቀሜታዎች፣ ልክ እንደ ወሊድ መከላከያ እንክብሎች ሁሌ መውሰድ አይጠበቅብንም። ለሚያጠቡ እናቶች ተመራጭ ነው። ለአንድ እናት ከወለደች ከስድስት ሳምንት ጀምሮ ሊሰጥ ይችላል። የጡት ወተትንም አይቀንስም። በማጥባትም ወቅት ያልተፈለገ ጽንስ እንዳይከሰት ይረዳል። ኢስትሮጅን ያለበት የእርግዝና መከላከያ እንክብል መውሰድ ለማይችሉ፣ ልብ በሉ፣ ኢስትሮጅን ያለበት የእርግዝና መከላከያ መውሰድ ለማይችሉ፣ የጎንዮሽ ጉዳት፣ የወር አበባን ማባዛት እና ማብዛት፣ ጠብታ ብቻ መታየት። ይህ ችግር በተለይ በመጀመሪያዎቹ 3 እና 6 ወራት የሚታይ ሲሆን እስከ 50% የሚደርሱ ሴቶች ደግሞ ይህንን ዘዴ ለአንድ ዓመት ከተጠቀሙ የወር አበባ ውህደት ጭራሹኑ ላያዩ ይችላሉ። ነገር ግን መከላከያው ካቋረጡ የወር አበባ ውህደታቸው የመጨረሻውን መርፌ ከተወጉ በስድስት ወራት ውስጥ ተመልሶ ሊመጣ ይችላል። አንደኛ የክብደት መጨመር፣ ሁለተኛ ራስ ምታት፣ ሶስተኛ የሆድ ህመም ቁርጠት፣ አራተኛ ድብርት፣ አምስተኛ ድካም ስሜትና የመሳሰሉት ሊከሰቱ ይችላሉ። ለጤና ግን ያሰጋም። ለመጀመሪያዎቹ ወራቶች ውስጥ ሊጠፋ ይችላል። በመርፊ የሚሰጥ የወሊድ መከላከያ ዘዴ የጡት ካንሰር ህመም ካለ፣ የጉበት በሽታ ካለ፣ የአጥንት መሳሳት ችግር ካለ፣ ከመጠን በላይ ክብደት ካለዎት፣ በዘር የሚተላለፍ የደም መርጋት ችግር፣ የስኳር ህመም፣ ከፍተኛ የደም ግፊት፣ ከፍተኛ የስብ ክምችት፣ ከፍተኛ የሆነ ድብርት ካለ፣ ለፕሮጀስትራን ከሆኑ ከወሊድ መቆጣጠሪያ አጠቃቀምና ተያያዥነት እርግዝና ተመልከቱ። ይህ ማለት በመርፊ የሚሰጥ የወሊድ መከላከያ ዘዴዎች ይህ አሁን የጠቀስኳቸውን ነገሮች ካሉባቸው በሽታዎች አይመከርም ያን ነገር መውሰድ ለማለት ነው። በመቀጠል የሰውነት ሚዛን መጠበቅ አለመቻል፣ የሰውነት ሚዛን መጠበቅ አለመቻል ማለት የማዞር አይነት ስሜት፣ የአእምሮ መታወክ ሲሆን ክፍሉ እየተሸከረከረ እንደሆነ ወይም እንደሚወድቁ ሊሰማዎት ይችላል። ተኝተው ተቀምጠው ሆነ ቁጭ ብለው እነዚህ ስሜቶች ሊከሰቱ ይችላሉ። ምልክቶች፣ የሰውነት ሚዛን ማጣት መንስኤዎቹ ሰፋ ያሉ ናቸው። ነገር ግን በዋነኝነት የምንጠቅሳቸው አንደኛ ማዞር፣ ሁለተኛ ራስ የመሳት ስሜት መኖር፣ ሶስተኛ ሚዛን ማጣት፣ አራተኛ የእይታ መደብዘዝ የአይን፣ አምስተኛ ግራ መጋባት። መንስኤዎቹ ወደ መንስኤዎቹ ስንሄድ አንደኛ ጭንቅላት ላይ አደጋ መድረስ፣ ሁለተኛ በጉዞ ሰዓት የሚከሰት ህመም፣ ሶስተኛ ከባድ የራስ ምታት፣ አራተኛ የመካከለኛው የጆሮ ክፍል ህመም እጢ እንዲሁም የጆሮ ህመም፣ አምስተኛ ፔርፒስ ዞስተር፣ ስድስተኛ የደም ግፊት ማነስ መጨመር፣ ሰባተኛ ስትሮክ የልብ ችግር፣ ስምንተኛ አንዳንድ መድኃኒቶች የደም ዝውውር መቀነስ፣ ዘጠነኛ ጭንቀት የእግር ጡንቻ ወይም አጥንት መጎዳት ይላል። መፍትሄው
እንደ የመንስኤው ስለሚለያይ እሱን መለየት ያስፈልጋል። ውድ የቻናል ቤተሰቦች ወተት መጠጣት ለልጆች እንጂ ለአዋቂ ያን ያህል እንደማይጠቅም ይታመናል። ይህ ስህተት ነው። ወተት በማንኛውም እድሜ ላይ ያሉ ሰዎች አያሌ ጠቃሚ አለው። ወተት በቀን አንድ ብርጭቆ ወተት በብዙ ዶክተሮች የሚመከር ነው። ለዘመናት ወተት እጅግ ጤናማ ፈሳሽ ነው። በውስጡ ያሉ ካልሲየም በቀላሉ በሚገኝ በሌላ የምግብ አይነት ውስጥ አይገኝም። ለሰውነት እድገትና ጤንነት አስፈላጊ ንጥረ ነገር ይይዛል። ወተት የማይወድ ከሆኑ እርጎ፣ አይብ እና ሌሎች የወተት ተዋጽኦ መጠቀም ይችላሉ። ወተት ለምን ይጠቅማል? አንደኛ ካልሲየም። ወተት በውስጡ የሚይዘው የካልሲየም መጠን ከፍተኛ ነው። ለዚህም ነው በቀን አንድ ብርጭቆ ወተት የሚመከረው። ሁለተኛ አላስፈላጊ ንጥረ ነገሮች። ሌሎች ንጥረ ነገሮችን እንደ ፕሮቲን፣ ቫይታሚን ኤ፣ ቫይታሚን ቢ፣ ቫይታሚን ቢ2፣ ቫይታሚን ቢ12፣ ዲ፣ ኮሌን፣ ፖታሲየም እና ማግኔዚየም ይይዛል። ሶስተኛ ከአካላዊ እንቅስቃሴ በኋላ ወተት መጠጣት አቅምን እና ብርታትን ይጨምራል። እንዲሁም ለጡንቻ መጠንከር የሚጠቅም ንጥረ ነገር አለው። ክብደት ለመቀነስ። አራተኛ አዳዲስ ጥናቶች ወተት ውስጥ እንደሚገኙ ሊኖሊክ አሲድ ስብን ለማቅለጥ ይረዳል። አምስተኛ ለጠንካራ አጥንት ወተት ውስጥ ያለው ካልሲየም እና ቫይታሚን ዲ ለአጥንት ጥንካሬ እና ጤንነት እጅግ አስፈላጊ ነው። ሁልጊዜ ወተት መጠጣት የአይን መሳሳትን እና ኦስቲዮን አርትራይትስን ለመከላከል ይጠቅማል። በሽታ የመከላከል አቅም። ስድስተኛ በተለይ ወተት ላይ እርድ ጨምሮ መጠጣት በሽታ የመከላከል አቅምን በመጨመር ወቅቶቹን ሊያስቀያይሩ ለመቋቋም ይረዳል። ሰባተኛ ጉንፋንና የአፍንጫ መታፈን። ለጉሮሮ ቁስለት ሙቅ ወተት እንደሚረዳ ጥናቶች ያሳያሉ። ትንሽ ኦቾሎኒ በመጨመር በተለይ ለሕፃናት ይጠቅማል። ስምንተኛ ለውብ ቆዳ። ከድሮ ጀምሮ ወተት በባህላዊ መልኩ ውበትን ለመጠበቅ ይረዳናል። የተለያዩ የፊት ቅባቶች ከወተት ይሰራሉ። በተለይ ለፊት ጥራት ተመራጭ ነው። ዘጠነኛ ለፀጉር ጤንነት። ወተት ከሙዝ እና ከማር ጋር በመቀላቀል ፀጉርን በመቀባት ከ15 እስከ 20 ደቂቃ በማቆየት መታጠብ ለደረቀ ፀጉር መፍትሄ እንደሆነ ይታያል። አስረኛ የደም ግፊት። የላም ወተት በውስጡ የሚይዘው ፖታሲየም የደም ግፊት ያስተካክላል። ውድ የቻናል ቤተሰቦች ባቀረብኩላችሁ መረጃ እንደተማራችሁ ተስፋ አደርጋለሁ። አስተያየታችሁን አስቀምጡልኝ። ኮሜንታችሁ ለኔ ድጋፌ ነው። አመሰግናለሁ። ኢትዮጵያ ሀገራችን ለዘላለም ትኖር አሜን። መልካም ቀን። ወዳችኋለሁ። የንቆብ እብጠት መባክተሪያ የሚመጣ ሲሆን አብዛኛውን ጊዜ አንድ አይናችን ያጠቃል። ሆኖም ግን አልፎ አልፎ ሁለቱም አይናችን ላይ ሊከሰት ይችላል። ዋና ዋና ምልክቶች፣ አንደኛ የአይን ህመም፣ ሁለተኛ የአይን ማበጥ፣ ሶስተኛ የአይን መቅላት፣ አራተኛ የአይን የማቃጠል ስሜት፣ አምስተኛ የአይን ማሳከክ፣ ስድስተኛ የእይታ ብዥ ማለት፣ ሰባተኛ እንባ መፍሰስ፣ ስምንተኛ አይንን ለማርገብገብ መቸገር። ዋና ዋና አጋላጭ ሁኔታዎች፣ የውበት መጠበቂያ ቁሶች፣ ባልተጠበቀ እጅ አይን ማሸት፣ መነጽር ሳያጸዱ መጠቀም፣ የእንቅልፍ መዛባት፣ በሽታው የተጠቀሰሰው መገልገያዎች እንደ ፎጣ፣ ሳሙና በጋራ መጠቀም። መፍትሄዎቹ፣ በእጅ መነካካት እና ለማፈንዳት መሞከር
ይበልጥ ችግሩን ያባብሰዋል። በተደጋጋሚ በሳሙና መታጠብ፣ በመዋቢያ ቁሳቁስን አለመጠቀም፣ ንጹህ ጨርቅን ለብ ባለ ውሃ ነክሮ ከአምስት እስከ አስር ደቂቃ አይን ላይ መያዝ፣ እብጠቱ መግል ከያዘ በሕክምና እንዲፈስ ይደረጋል። ጸረ ባክቴሪያ መድኃኒቶች። ውድ የቻናል ቤተሰቦች እስካሁን አብራችሁ የቆየሁት ሀይሚቱሚ ነበርኩኝ። አመሰግናለሁ። ኢትዮጵያ ሀገራችን ለዘላለም ትኖር። ወዳችኋለሁ። መልካም ቀን።